ለትዳር መፍረስ ተጠያቂው ማን ነው አሚታብ ይቀጥላል ነመስቴ ብያለው የፍቅር ሚኒስትር ለትዳር መፍረስ ተጠያቂው ማን ነው ብለን ዛሬም ጥያቄ አቅርበናል የቤተሰብ አማካሪዎች መስ በጣም በርካታ ነገሮችን ያነሳሉ ለትዳር መፍረስ በተለይ ወንዱ እንዲ ያላደረግክም ሴቷ እንዲ ተብሎ ብዙ ነገሮችን እንሰማለን በተለይ በዚህ አሁን በአጫጭር የቪዲዮ ማጋሪዎች አማካኝነት በቲክቶክ በጣም ብዙ ምክሮች ነው የምንመለከተው በተለይ ሴቶች ምን ማድረግ አለባቸው ባላቸውን እንዴት መጠበቅ ይኖርባቸዋል ሚስትስ ባል አድርጎ መጠበቅና መንከባከብ አለበት ፍቅር መስጠት ይችላል ወይ እነዚህን እነዚህ ነገሮች በየጊዜው ምክር ይለገሳል የምክሩ መብዛቱን ያህል ግን ብዙ ትዳር መታደግ አልተቻለም በዛው ልክ የትዳር ፍቹም እየጨመረ ነው በአንዳንድ ሀገራት ፍቅር መስጠት ይችላል ምንድን ነው የሚሰጠው ምንድን ነው የሚጎለው ምን አሳጥዘን በፍቅር በቤት ወጪ አይደለም ፍቅር የፍቅር ስጦታ የቤት ወጪ መሽሩፍ በየወሩ የሚከፈለው አይደለም ምንድን ነው ብዙ ነው ቃላቶች አሉ ለምሳሌ የፍቅር ቃላት መመገብ አሁን አስቤዛው የአስቤዛ ወጪ ሲሰጥ ማለት ነው መሴ ማር አልቋል ስትል ቤት ውስጥ ዋናው ማር እያለሽ የሚሉ እንዲህ አይነት የፍቅር ቃላቶች እነኚህ ቃላቶች ትዳሩን ይታደጋሉ እሺ እና የፍቅር ቃላት የመጀመሪያው ነው ለምሳሌ ፍቅር መስጠት ሲባል አፍቃሪው እንደዚህ አይነት ቃላቶችን ያዘንብላታል ማለት ነው እናም እንዲህ አይነት ነገሮችን ሲናገር ደስ ይላታል እሷም እሷም ደግሞ በተቃራኒው መሴ ከውጪ ሲመጣ ጀግኔ አንበሴ ብላ የምትቀበልበት መንገድ እሱም ይወደዋል ይህንን ነገር ለወንድ ልጅ ደግሞ ይሄ ነው ወንድ ልጅን ከሌላው አነጻዝራ አንድ ሚስት እንዲያውም ባለፈው እኮ ሲማይ አንድ ታሪክ ነግረህን ነበረ ሊገላት እንዴት እንደገደላት ምንድን ነው ያለችው አትችልም አንተ በትዳራ ያልጋላችን ላይ ደስተኛ ልንኩም አለችው ተፋታ ተለያየ ሌላዋን አገባ ከእሷ ጋር ግን ደስተኛ ነበር ያ የመጀመሪያ ግን ጥሩ አደለንም ያለችውን ለመመለስ እቺም እንዲህ ትለኛለች ብሎ ሰሪ ሰው ቤት ነው ምናምን ሄዶ እንዲያውም ጠፋባት አብረን እንሄድ እኮ ሁሉ ብላው ነበር ጸበል የምትሄድ ከሆነ አብረን እንሄድ አለችው ተደብቋት ሄደ ስትመለስ አስራ አምስት ቀን ጠብቋት ጥላው ወጣች እና ህይወቷን አጠፋት ብለህናል ምንድና ያደረገችው መሰለ ሀመር ያደረገችው አትችልም አለችው ለወንድ ልጅ ግን አንዱን ከአንዱ ኮምፔር አድርጋ ይሄ ይችላል ይ አይችልም ካለችው ሁልጊዜ ጀግና ነህ ካለችው ምን በሩን አከፋፈቱ ሁሉ ይለያል ገብቷል በሩን ተሽከርክሮ ነው ዜሮ ዜሮ ጀምስ ቦንድ ነው የሚገባው ግን አትችልም ስትለው አይኗን ማየት ይከብደዋል በተለይ ወደዛ አይነት ነገሮች ውስጥ ለመግባት ስሜቱ እንትን ይላል ገብተዋል እና ለወንድ ልጅ አሁን ያልካት ወርድ አሁን ይህንን የመሰ ሪዞርት የሚሰሙ በሁሉም ትራንስፖርት ላይ ላሉ እንዲሁም በየቤቱ ለሚያዳምጡ ወንድ ልጅ ይህን ነው ጀግና ነህ ይህን ያንበሳ አንተኩት ይችላለህ ላድርግ ካልክ ስለማታደርግ ነው እንጂ አንበሳ ካለችው እውነቴን ነው ምነግርህ የማይቻለውን ድልድ ገንብቶ ያሻግራታል አትችልም ካለችው ግን የሰራውን ድልድ ራሱም እሷንም ማሻገር ያቀተዋል አንዳንድ ቃላቶች ለወንድ ለሴትም አሁን እንግዲህ እንዳልከው ፍቅር የሚመግቡ ተስፋን የሚያለመልሙ ባለፈውም እኳ ነበረ ለአየር ኦክሲጂን ነው ወደ ውስጥ የሚገባው ኦክሲጂን ሲወጣ ደግሞ ካርቦን ዳይኦክሳይድ ተቃጥሎ ነው በፍቅር ግን ይህ አይደለም ፍቅር ይገባል እርካታ ይወጣል ብለን አደለን እኔ ኮምፒተሪን እያየው ስለነበር እጀ እንዲ የሆነ ጠያለወጋእርካታ እኔም ለራሴ እናንተ ስታዩ አፍር ዝብዬ በምን ነው አለ አለፈ በግራ መስመር ላይ እንዲህ እናጣለው አለ አሁንም እርካታን እንደ ግር ኳሱ እንዲህ ነው ያመጣሁትና እርካታ ዲፕ ነው መሴ ዲፕ ልክ ነው ወደ እንዲህ ስትልኝ አሳፈራቸው ባይ ለአድማጮች ፍቅር ገብቶ እርካታን የሚወጣው የሚለውን በእጁ እንቅስቃሴ ያሳየበት ነውግን አላቆም ታቃላች እግዚአብሔርን ማለት ለማለት ብ ስለሆነ እኔ ራሴ ከማይኩ ስር የሆነ ነገር ያለ ነገር ካለ ለማየሞክርልት ለቅሞ የዚህ የፍቅር የትዳር ግንኙነት ላይ ሰውን የሚያቆመው ፍቅር ነው ፍቅር ነው የሚያቆመው እና ፍቅር ሲገለጽለት ሰው ይወዳል በየትኛውም አይነት እድሜ ላይ ቢሆን በእርግጥ ለአንዳንዱ ፍቅር በቃል አይደለም በተግባር ነው የሚል ሰው ይኖራል ሁልጊዜ በቃል ሲሆን አንዳንዴ ዋጋ ሊያጣም ይችላል በቃል እየተናገረ በተግባር የማይገለጽ ከሆነ ግን ማንኛውንም ሰው የሚያቆመው ፍቅር ነው አንተ ኮ ባትኖር ይሄ ዝናብ ይሄ ጎርፍ ወስደን ነበረ ካለችው የእሱ ዛ መኖር ትርጉም እንዳለው ይገባዋል አንቺ ስላለሽ እኮ ነው ቤት ያፈራውን የምንጎር ሰው ወይ አንቺ ስላለሽ ነው የተሰበሰብ ነው ሲላት አሀ በህይወት ውስጥ ቦታ ለኝ የሚለውን ነገር ታየዋለች ና ፍቅርን መገላለጽ ትዳር ውስጥ አንዱ ያለውን ቦታ እንዲያውቅ ማድረግ ትክክል ነው እኮ ካልሱ ያ ነገር አይሆንም ግን ደግሞ የሌላ ሰው እውቅና ማግኘቱ ያ ሰው ደግሞ እውቅና አግኝቶ በፍቅር ሲገልጽለት ያንን ሰው ወደፊት ያራምደዋል ለምን ሁልጊዜ ጎሽ ጎሽ መባል ትችላለህ መባል አንተኮ ኮ መባልን በጣም እንወዳለን እና ይህ ነገር ግን ሲባል አሁን መስመሩንም እንዳይስት መጠንቀቅ ያስፈልጋል መ አሁን እንደ ተብለው የሚነገሩ ነገሮችም ሆነው እንደው አጓጉል በቃ እንደ በአፍ ስላልኩት ብቻ ይሆናል ማለት አይደለም ሀሳቢነቱን አሳቢነቷን ማሳየት አለብ ጀግናነህ እኮ ጀግና ነህ አንበሳ ነህ ብለው የአንበሳ ምግብ ካላቀረበችለት ምንም ዋ ስለዚህ ያምትለው ነገር በተግባር መገለጽ አለበት ይ አፋዊ ከሆነውን በላይ ልባዊ የሆነ ሰው እስከ ድክመቱም ግን ፍቅርን መደነቅን ይፈልጋል ለዛ ቤቱ እኔ ነኝ ካለ አዋንተነህም የሚለው አውችን ነገር ደግሞ ብታደርጋት እንጂ አንተ ኮ እንዲህ ነ ሲባል የበለጠ እየተበረታታም ይሄዳል ለሴቷም ለወንዱም ይሄ ነገር ይሰራል ና ግን የምናደርገው የምንገልጸው ነገር እንዴት ያለ ነው የሚለው ደግሞ መታየት አለበት እንደ ዝም ብላ አንበሳ ነህ ብላው ለአንበሳ ማይሆን እንክብካቤ ብታደርግለት ትርጉም አይሰጥም እንደም ሌላ ነገር እያቋረ ነው የሚሄደው እንዲህ ትላለህ እንጂ አንቺ ኮ ማርነሽ ማረም ቢያልቅ ትለኛለህ እንጂ በኋላ ረረ መረረ ደግሞ የምትለው አንተ ነህ የሚል ሌላ አይነት መባሰል ውስጥም መግባት ይመጣል እና የምንደናነቀው ፍቅርን የምናቆምበት መንገድ ትዳርና ፍቅር ውስጥ በጣም አስፈላጊ ለዚህም እኮ ነው ይጠያየቃሉ እኮ ፍቅረኛሞች እኔ ከሌለሁ በህይወት ትኖር ያለሽ አልኖርም ስትለው ደስ ይሏል ትኖራለች እኮ ይሄ ህይወት ይቀጥላል ያለ እሱም ወይም ያለ እሷም ግን ይጠይቃታል አሞትም ሊሆን ይችላል ብርድ ብርድ ብሎታል እና እሱ ከሌለ በኋላ ህይወት ከእሱ ውጪ በፍቅረኛው ዘንድ በሚስቱ ዘንድ እንዴት ነው እኔ ኮ ይሄንን አለም በአንተ ነው ማየው እንጂ አንተ ከሌለ ምን ሊደላኝ ስትለው የሚሰማውን ስሜት አስበው የእሷን ህይወት በካስማ ወጥሮ የያዘ እሱ ነው ስለዚህ ለሱም ለሷም ይኖራል ግን እንደ ማን እንደሞተ ነው እኔ የምሞተው እናት ጋ ብር ብዬ ይሄዳለሁ ካለችው እናትየው ነው የሚጠምዳቸው ይው እናት ጋ ነው ከያለች አዲስ ፍቅር ላይ ግን ሲሆን መሴ ሊኳረፉ ይችላሉ በዚህ ጥያቄ ለምሳሌ እኔ ቀድሜሽ ከሞትኩኝ ሲል እምቢ እኔን የምሞተው ብላ ታኩርፋለች አዲስ ፍቅረኛሞች ሲሆኑ ለምን እኔ የምሞተው እኔን የምሞተው

ታመሽ ታምም ያለሁ ይባላል ግን ስትሞቺ ድሃው ምን ቦጣኝ ሞታለሁ የሚል ሲሆን ከባድ ነው ታዲያ መሴ እነዚህ የፍቅር ቃላቶች በጥንዶች ወይም በባለትዳሮች መካከል ፍቅርን የሚያጸኑ የሚያቆሙ ናቸው ለምን መጥፎ ንግግር ሲሆን አጥንት የመስበር አቅም አለሁ ለምሳሌ የሆነ ጊዜ እየተነሳ እንዲህ ብለሽን ነበር እንዲህ ብለህኛል መባባል ያመጣል ጥሩ ቃላቶች ደግሞ የመገንባት አቅም አላቸው ከዛ በጊዜ ሂደት እነዚህ ቃላቶቹ ደግሞ ስጋ እየለበሱ ይመጣሉ ማለት ነው እና በሁለቱ መካከል መተማመናቸውን የበለጠ ያዳብራሉ ፍቅራቸው እየጠነከረ ይመጣል እናም አንዳንድ እንትል ላይ ጥናቶች እንዲያውም እዚሁ መሴ ሪዞርት ላይ አቅርበን ሴቶች በተሰበሰቡበት ጉባኤ ላይ አስተማሪው እያንዳንዳቸው ለባላቸው ወወድሃሉ የሚል ቴክስት ላኩለት ተብሎ ምላሹ ሲመጣ ብዙዎቹ የተገረሙበት ነው ምን መኪናውን አጋጨሽው? እኔም ወድሻለሁ የሚል መልክት የለም የመለሰላት እናም ሁሉም ወድሻለሁ የሚል መልስ የተመለሳለት እኔም ወድሻለሁ ያለ ባል የለም ለማን የላክሽው ነው ያላለ ለማን ነው ለእኔ ነው ብሎ ያላለ ምክንያቱም ያልተለመደ የፍቅር ቃል አንዳንዴ እውነትም አግባብ ያለው ቦታ ካልዋለ ማይዋጥበት ሰዓት ላይ ያለ ገብቷል ለማን ነው የላከው ምን ነው ዛሬ ይህንን ያልሽ ገብተዋል በተለይ በተለይ ቆይ ስመጣ እንነጋገራለን ለማን ላክሽውን ቴክስት ነው ካለ እሳት ተለኮሰ ምክንያቱም ፍቅሬ በወድሃለሁ ደስ የሚል ቀን ይሁንልህ ብለው ከተጋቡ ሰባት ዓመታቸው በሰባተኛው ዓመት ግን እስቲ ላኪለት ስለተባለች ብቻ በአስተማሪዋ ፍቅሬ ወድሃለሁ ላቪው ብላላክች እኔ ጋ ነው አየ እሱ ይሄ ወርድ ከሰባት ዓመት በኋላ ከእሷ ቴክስት ደረሰው ስድብ ነው የመሰለው ወይም ለሌላ ስትልክ በባሏ በስህተት የደረሰ ነው የሚመስለው ገብቷል ስመጣ እንነጋገራለን ገብቶሻል አሁን ለፍቅሩ አጸፋ የመልስ እኔ መወድሻለሁ ላቪ ማወር እኮ አደለም ስመጣ አወራሻለሁ አወራሻለሁ ገብቷል በሚግባቡበት ቋንቋ ይነጋገራሉ እንዲህ ነው አሁን የሚሆነው ገብቷል እና መለመድ ግን ጥሩ ነው አሁን ቅድም ሲማ ከመጀመሪያው ጀምር ይሄ የፍቅር መመገብ ያልከው አንዳንድ ጊዜ ማጣት ብቻ ፍቅርን አሳንሶ እንዲታይ ማድረግ በጣም ኖር ነው ክብረን ነክም ነው እዛ ቦታ ላይ ፍቅር አለ ግን መታ እስቲ ብዙ ወደ ውስጥ ብዙ የምናውቃቸው ሰዎች የሉ በገንዘብ ኢኮኖሚ ብዙ ብዙም አይደሉም ግን ደግሞ ቤታቸውስ ፍቅር አለ ሲወጡ ተደጋግፎ ተያይዘው ተፋቅረው ነው የሚወጡት ስጦታ በአቅማቸው መስቲካ ፓኬት ጠቅልለው ስጦታ ሄደው ስቀው ተደስቶ ይመጣሉ ማርቸዲስ ስላላቆሙ የፍቅር ክብራቸውን አይቀንስም ገብቷል ፍቅርን በገንዘብ መለካት አሁን እኮ እንደሱ እየሆነብን ዳህ ያፈቅራል ሀብታም ያገባል እያላውቀን እንደው ሜም እየሰራን እንስቃለን እንጂ እውነታው ግን ሌላ ነው እንዲያውም ፍቅር ያለው ሌላ ቦታ ነው እንደ ፊልም ላይ ብቻም አደለም እኛም ጋር የትም ኢትዮጵያኖች በድን ከዜሮ ኮ ተነሶ ነው ሄሮ የሆኑት ብዙዎቹ ፍቅረኛሞች አብረው ተጋግዘው ተፋቅረው ግን እነ ፍቅረኛሞችም እንደሚሉ ታቃለ የሞባይል ካርድ እንኳን የላቸው መልሰ ደውልልኝ ብለው ስለ ፍቅር እንደሚያወሩት ታቅ ትክስት ይደራረጋሉ ይሄ ነው ቅድም ያልከን ፍቅርን መመጋገብ አንተ ኮይን ጀግና ነህ ብላው ጠዋት ስማው ከወጣ እኔ ልንገር ቀኑ ሙሉ ብሩ ነው ለዚህ ልጅ በቃ የማንንም የጎረቤት ድጋፍ የጓደኛ ድጋፍ አደል ይህ ፍቅረኛው ሚስቱን ከማሸነፍ በላይ አንድ ወንድ ማንን ነው ሊያሸንፍ የሚችለው ጀግና ነህ ብለዋለች በቃ እናቱ ስታሳድገው ማንም እናት ልጇን ሰነፍ ነው ብላው አታቅም ጀግና ብለዋለች ሚስቱ ደግሞ ደገመችለት በቃ አበደን አየር ላይ ነው የሚወጣው ምንም ነገር ችሎ ነው የሚመለስላት ገብቷል እሱም ሲወጣ ታዲያ እንደዚሁ ነው የፍቅር ፍቅሬ ማሬ ይመጣለሁ ጸጉሯን ድብስብስ ያልተቋጠረውን ጸጉር እየፈጣ ያልተገመደው አሁን ብዙ ይሄንን ፕሮግራም የሚሰሙ ሰዎች አሁን እንደዚህ ፍቅር መገላለጽ ብዙ ጊዜ ፍቅር ወቅት ላይ አዎ ትዳር ውስጥ ከተገባ በኋላ አቦ ማብራቱን አስሞላው ነው አሁን የሚጠቅመውን አድርግ ረሰ ድጋሚ እንዳትመጣ እንትን አትበለው ነው ሌላ ብዙ እንትን አለ በቃ ፍቅሩን ባዳማሪይህ መብራቱ ሞላ ባክ የሚጠቅመውን አድርግ ደግሞ ረስተ መተ ትላን ተበድሬ ያደርኩት ከራሱ መብራት ሀይል ካርድ አሁንም እንደገና እንዳይጠፋ የሚጠቅመውን አይሽ እንጀራ የለም ወይ የምትለው መልሳህንተነህ ይባላል ቅድሚያ የሚይዙት ነገሮች እየተቀየሩ ይመጡና ፍቅርን የሚያሳዩት በተግባር ይሆናል በመተዛዘን ቆስቲ አባትሽ እንዳይርበው ይሄ ይሁንለት እሱ ደግሞ ፓስታ አይወድም እንጀራው እንደዚህ እናርግለት መቼ ዛሬ ሞልቶት ይመጣል ይባላል ማታ ሲመጣ ውድ ያለ ኮድሮም አባቶች እንደሚያደርጉት ደስ ብሏቸው እነሱ ደመቅ ብለው መተው። እናቴ ህይወቴ ምናምን ሲሉ አሁን ሞልተዋል ካርዶን አምጣው ነው መጀመሪያ አሁን ያንን የምትሰማበት ጊዜ አይደለም ለምን ሌሎች ኃላፊነቶች ሌሎች ነገሮች ጊዜውን ስለሚይዙትና ተግባራዊ ይሆናል ይዋደዳሉ ኮ አንድ የሚያደርጋቸው ፍቅር አለ ግን ከዛ በላይ ደግሞ ብዙ ነገሮች አሉባቸው ና እዛ እዛ ላይ እያተኮሩ በስራው በተግባሩ ያለን ይሄን አደርግልሻለው ይሄን አድርግልኝ ወይ አድርግልኝ እየተባባሉ በተግባር ይሆናል ፍቅሩ የሚገለጸው ና ለዛም ነው ኮ ናይጄሪያ ውስጥ ባሎችን ለሚስቶቻችሁ ይህን ላኩ ተብለው አሁን ሲማ ያነሳው ወድሻለሁ ሲላት ማንን ነው እንደዛ ያልከው ሻንጤን ይዤ ነው መጠብቀ ግልጹን ታወጣለ አለችው ወይ ገንዘብ ፈልገህ ነው ወይ እንዲህ አይነት ምላሽን የተገኘው የፍቅር ቋንቋቸው ስለተቀየረ ማለት ነው ያ ወንድ እኮ ሚስቱን አይወድም ወይ አይንከባከብም ማለት አይደለም ግን ቋንቋው ሌላ ቋንቋ ነው እንጂ ወድሻለሁ የኔ ማር አደለም እረ በለው ለማን ይሄን የላከው ማርህ ማናት ተብሎ ማታ ትልቅ ኮንፈረንስ ነው የሚዘጋጅ የሚጠበቀውና የምብራት ሙላ ከተባልክ አለቀ በቃ ጠዋት ባክ የሚጠቅመውን ስራ አሁን እንዳልኩት እኮ ጸጉር መፍታቱ አይጠቅምም ማታ ልጆቹ በብርሃን እንዲያድሩ እንዲያጠኑ የሚያስችላቸው ላይ ብትሰራ ብታተኩር ይሻላል በጣም ከባድ ነው ከባድ ነው ደግሞ እነኝም አማላይ ነገሮች ይጠፋሉ ግብቶሻል የእሱን ሹራብ ነው የምታደረገው የእሱ የተቀደደ የጣለውን አንድ ካልሲ ጥቁሩን አንድ ካልሲ ነጩን ነው የሚደረገው አየሽ አሁን ያልሻቸው ማህበራዊ የቤተሰብ ሀላፊነቱ ይጫናትና ጸጉሯን ኮቪድ ጥሩ ነበረ ግን እንዳልሽው የመብራት ክፍያ አለባት ካርድም መሙላት አለበት ጸጉሯን ከመብታቱ በፊት ካርድ ቢሞላ ነው ለእሷ ሚጠቅማት እና እውነት ነው ያ ያ ነገር ደግሞ ወንዱን እንዳያረቀው ሴትልሽ ሁልጊዜም በጥሩ እንትን ላይ ብትሆንለት ገብተዋል ጥሩ ነው ታዲያ እነዚህ ሁኔታዎች መስ በፍቅር ቋንቋና በተግባር ተደግፈው ቤቱን ሰላማዊ ካደረጉት ትዳር የሚናጋበት ወይም መሰረቱ የሚላላበት መንገድ እየቀነሰ ይመጣል ነገር ግን ሁለቱም ንግግራቸው አንዳንዴ እነዚህ የፍቅር ቃላቶች ሳይኖሩም እንደተባለው ይሄ ልውውጡ ሳይኖርም መግባባቱ ደግሞ አለ ሰላማዊ ነው ቤቱ ምንም አይነት ይሄ የጦር ቃላት የሚባሉት አይኖሩም ሰላማዊ ንግግር ይደረጋል አንዱ ሌላኛውን ጸብ ተንኳሽ አይሆንም ነገር ግን ማሬ ወተቴ የሚለው ቃል አይሰማ ሳይሰማ ግን ፍቅር የሰፈነበትን ቤት አለ ወተቴ ማሬው በተግባር በድርጊት ውስጥ ባለ ፍቅር ተውጧል ስለዚህ ወተቱ ናት ታቃለች ያለሷ እንደማይጣፍጠው ህይወት እንደማይሰምርለት ታቃለች እሱም ገብቶታል እንዳልከው ቃላት አንዳንዴ ኮ ሲማዬ ዝምታም ይደመጣል የፍቅረኛሞች እኮ ዝም ስትልህ ልታደምጣት ይገባል ዝምቷም ንግግር እኮ ነው የሚያስተላልፈው መልእክት አለው ስለዚህ ማርያ አይላትም ትክክል ነው ወተቴ አይላትም ትክክል ነው ግን በተግባር ወተቱና ማሩን ሰርቶ ያሳያታል ፍቅር ደግሞ ቃላት ይልቅ ድርጊት የበለጠ ይገልጸዋል እንዲያውም አንዳንድ ዝምታ ውስጥ መስ ዝም ብላ ስታየው ማለት ነው ምን እያሰብሽ እንደሆነ ልንገርሽ ጨለማ ውስጥ የተሳሳ ምንሆን ይላታል አይገርምም ትለዋለችና እና ያን የወጣትነት አላወሩም ግን ከዛ ምናልባት መብራት ኃይል ያግዛቸዋል መብራት ይጠፋል እናንተ መጫወቻ ጊዜ ላይ እና ለአንዳንዱ ይሄኛውን መንገድ ነው በዛው ልክ ደግሞ ቃላት በሚለዋወጡ ሰዎች መካከልም ደግሞ ፍቅር የለም ማለት አንችልም በደንብ አለ እዛ ውስጥ ልታኮርፍ ራቱን ባት በለው ይሻላታል ይሄን ነገር ንግግር ከሌለ ማለት ነው ሲነግራት ደስ የሚላታለች ሲነግሮም ለምን አልደወልሽም በቀን ውስጥ አምስት ስድስት ጊዜ ተደዋውለው እንዲህም ፍቅር የሚገላለጹም አለ ቴክስት ሲማ ልብ ከሌለ እዛ ቦታ ላይ ቴክስት አታደረግም ልብ ከሌለ ቃላት አትምርጥም ለማድረግ ሀይ ብለ ኮ ልትልቅ ይሄ ግን ለምትወዳትና ለምታፈቅራት ሰው የሚመጥናት ላይሆን ይችላል ስለዚህ እንዲህ እንዲህ ነሽ ዛሬ ቀንሽ እንዲህ ይሁን ስራ ቦታ ላይ ደርሻለሁ ይሄ ለማለት መጀመሪያ ማሰብ አይምሮ ልብ ውስጥ እሷ መኖር አለባት ቴክስት መላላክ አንዳንድ ጊዜ መተሳሰብን መጠናከርን ከመደወልም ቴክስት አይሮ ነው እንግዲህ አንዳንዴ እንደ ሊሆን ይችላል እውነት ነው በተለይ አሁን ቴክኖሎጂ ከመደወል ይልቅ ቴክስት ማድረግ ግን ቴክስቱ ላይ መስ ቮይስ ደግሞ ታስቀምጣለ እና ታስቀምጠው ቮይስ ውዴ ደርሻለሁ ምናን የሚል ድምጽ አይደለም ውዴ ደርሻለሁ አንቺስ እንደዚህ አይነት ድምጾች ማለት ነው ልስልስ ያሉና ና እኔ ልስልስ ያሉ አ የተቆራረጡ ናቸው ረፍታላቸው በማለ ሙትት ያሉ ሙትት ያለ አንጀት ይሌለ ሙትት ያለ ቃላት ነው ይሄ ገብቷ ፍቅሬ ደርሻለሁ ነው ሚላት አንድ ይጎተታል ቃላቱ ምንው ብለው እንደሚመዘልጉት እናቶች ቃላቱ ምን ይጎተታል ሙትት ያለ ነው በጣም ትክክል ነው እኔ አንተ ሪሰርችን ቲሰስን የሰራው በዚህ ይመስለኛል እንዲ አይነት ፍቅሮች መስ ብዙ ጊዜ አብረው የመቀጠል እድላቸው በጣም ይሰፋል ታዲያ የሶስተኛ ወገን ደግሞ ፍቅር ላይ ጣልቃ መግባት ካለ ደግሞ ብዙ ጊዜ ጋብቻውን አስቸጋሪ ያደርገዋል እና አንዳንዴ ለፍቺም ምክንያት ይሆናል ታዲያ በዛሬው ጥያቄያችን ላይ ለትዳር መፍረስ ምክንያቱ ማን ነው ብለን ጠየቅን ከዛ በኋላ እናት ምክንያት ልትሆን ትችላለች ወይ ብለን እናነሳለን እርግጥ ነው በእናትና በሚስት መካከል ግጭቶችን ከሀገራችን እስከ ብዙ አለም እዚህ መሴ ሪዞርት ላይ ያቅርበናል እነዛ ግጭቶችን የፈቱበትን መንገድ አንዳንዴ እንዲያውም እናትና ሚስት ማለት ነው እንደ ህትማማች ወይም እንደ እናትና ልጅ ደግሞ ይሆናሉ እንደ እናትና ሚስት ቀርቤታቸው በጣም ቆንጆ የሆንና የሚያስቀኑ አይነት ይሆናሉ እና ቁጭ ብለው እንዲያውም እናት ልጇን ምን እሱ እንዲ ያደረገ ትላለች ከሚስት ጋር አብራ ሆና ማለት ነው እና ጥሩ የሚባል ቀረቤታን የሚፈጥሩበት አለ አንዳንዴ ደግሞ በጣም ቅራኔ ውስጥ የሚገቡበት አለ እንዲሁም ይሄ በተለይ ልጄን ወስዳም ችግር ውስጥከተተች እሷን ካገባ ጊዜ ጀምሮ እንዲ ተፈጠረ ብላም እናት ብሶት ታቀርባለች ሚስት በተመሳሳይ እሷን እናት ናት እኔ ሚስት ነኝ ብላ ቤት ውስጥ የእሳቸው መምጣት ችግር እንዳይፈጥር ብዙ ጊዜ ደግሞ የምጥርበት ሁኔታ አለ እና እንዲ አይነት አጋጣሚዎች ይፈጠራሉ ባሳለፍነው አርብለት ብዙ ጊዜ በጣም ይቅርታ ብዙ ጊዜ ሴቷ ልጅ ወንዱን ባሏን ይዛ ስትገባ የተሻለ አሁን አንጻራዊ አደለ የምንለው ግጭቱ የተሻለ ነው የሴቷ እናት ለልጁ ለባል እንደ ቅርብ ሰው ነው የሚሆኑት እንዲያውም የጎዳችው ይመስላቸዋል ወንዱ ግን ሴቷን ሚስቱን ይዞ እናቱ ጋር ሲገባ ደግሞ ያ ያስለመዱት ነገር በተለይ ሳይበላ ከወጣ ሁለት ቀን ተከታታይ እሷ ተካ ድማ አንጨር ጭራ ትበላለች ከወጣ በኋላ እሱ እሱ ክልውት ክሉት ለ አሁን እኮ ቀበቶ ነክራባት እኮ ነው የቀረው የለም እኮ ልጄ ይበለው ትላለች እህት ደግሟለች ይበለው ተው እያል ነው ነው ያገባው ገብቷል እንዲህ አይነት ነገሮች አብዛኛውን ጊዜ የሚመጡት ወንዱ ሴቷን ወደ እናቱ ጋር ይዞ እናት ለወንድ ልጇ ቀናኢ ናት ይህ ኮ ከጥላቻ እኮ አደለም ልጇ እንዲጠቀምላት በተለይ ግን ጎበት ሴት ስትሆን አንዱን ሁለት የምታደርግ ከሆነ አንዱን ዳቦ ሁለት አድርጋ ሊጡ ለልጆች አከፋፍላ ቤተሰብ ጠርታ የምታፋክር ሲሆንላት እኮ ደስ ይላታል ግን ጀበና ይዞ እሱ ቡና ተረኛ ነኝ እኔ ላፍላልሽ ብሎ እናት ስትገባ ገብቷል ያሳደገችበት መንገድ ስላለ ይሄ ይሁን መጨረሻህ ሄደህ ሄደህ የሚል ይመጣል እሱ ግን እዋ እናት ቤት ቢገባ ብዙ ጊዜ ሞስት ፕሮባብሊ አሁን ንጻሬውን ካየን ነው ሰብ አምስት ምናምን ልንሰጠው እንችላለን ብዬ ነው አመሰግናለሁ ስለ አዳመት እውነት ነው መሴ ስለዚህ የዛሬው ታሪካችንን ስንመለከት አርብ ለት መሴ ሪዞርት አየር ላይ የነበረም የባሌ ዞን ከፍተኛ ፍርድ ቤት ውሳኔ ያሳለፈበትን ጉዳይ ነው የምናውረው እናም በጣም እንግዲህ ባለፈው አርብ የተከናወነ አዲስ ጉዳይ ስለሆነም ለአድማጮቻችን ወዲያውና ድረስ በሚል ነው በባሌ ዞን ሲናና ወረዳ ልዩ ስሙ ቀቢራ በተባለው አካባቢ ላይ ያጋጠመ ታሪክን እናነሳለ እንሰማለን አብዱ ቃድር አህመድ የተባለው ግለሰብ በተለይ ከአንድም ሁለቴ ጋብቻ መስርቶም ትዳሩ በጥሩ መንገድ መሄድ ሳይችል ቀርቶ ተበትኗል ወይም ደግሞ ፍቺ ለመፈጸም ተገዷል በዚህ ሁኔታ ላይ ታዲያ ብዙ ጊዜ ሲብሰለሰል ሲበሳጭ ቆይቷል ታዲያም ጋብቻን ለመመስረት ከአንድም ሁለት ጊዜ ሞክሮ በነበረበት ሂደት ላይ ከመጀመሪያው ባለቤቱ ጋር ልጅም ወልዶ ለመሳም በክቷል ሁለት ልጆችን ወልዷል ከሁለተኛው ባለቤቱ ጋር ደግሞ ይሄ ትዳር በልጅ ባይደምቅም ነገር ግን ለአመታት በፍቅር አብረው ቆይተዋል ታዲያም ሁለቱን ሚስቶቹም ወደ ቤቱ ነው ይዞ የመጣው በተለያየ ጊዜያት ማለት ነው የመጀመሪያ ሚስቱን ቤት ይዞ ሲመጣም ቃድር በሚኖርበት ቤት ውስጥ የቤቱ ወላጅ የአብዱል የአብዱልቃድር ታናሽ እህት አሉ አንድ ላይ ሆኖ ነበረ የሚኖሩት ነገር ግን የመጀመሪያ ባለቤቱ ምክንያቱ ምን እንደሆነ ባልታወቀ ሁኔታ ልጆቿን ጥላ እንዲሁም እሱን ጥላ ትጠፋለች ማለት ነው ከዛ አግኝቷት ወደ እሱ እንድትመለስ ያደረገው ጥረት ሳይሳካለት ይቀርና ከእሱ ጋር መቀጠል እንደማትችል ነግረው ትቀራለች ለሁለተኛ ጊዜ ሲያገባም

አሁንም ትታው ትሄዳለች ለአመታት ከሱ ጋር ብትቆይም ነገር ግን መቀጠል እንደማትችል ነግረው ትቀራለች ማለት ነው በዚህ ሁኔታ ላይ ነበር የተያዘው አመት ጥር ላይ አንድ አጋጣሚ የተፈጠረው አብዱልቃድር አህመድ የተባለው ግለሰብ ወደ ቤቱ ሲገባም ከወላጅናቱ ጋር የሚጋፈጥበት አጋጣሚ ይፈጠራል ማለት ነው በትዳሬ ከአንድም ሁለት ጣልቃ እየገባሽ ሁለት ጊዜ ለትዳሬ መፍረስ ምክንያት ነሽ በማለት እንግዲህ ከእናቱ ጋር ጸብ ይጀምራል ይሄ ጸቡ ግን በመሀል የበለጠ እየተካረረ ይመጣል በመካረሩ ወቅት ላይ እናት ምንም ያደረጉት ነገር እንደሌለም በተደጋጋሚ ይነግሩታል እሱ ግን ይህንን መቀበል ሳይችል ይቀርና ቤት ውስጥ የተቀመጠ ቢሎዋ በማንሳት የሰባ ዓመት እድሜ ያላቸውን እናቱን የተለያየ የሰውነት ክፍላቸው ላይ በመውጋት ለትዳሪ መፍረስ ምክንያት ነሽ በማለት ህይወታቸውን ያጠፋል ማለት ነው ይህንን አድርጎ አላበቃም በዚህ ወቅት ደግሞ በቤት ውስጥ የነበረችው እህቱን እግሯ ላይ ወቅቶም የአካል ጉዳት አድርሶ ለማምለጥ ሙከራ ያደርጋል ይሁን እንጂ እህት የደረሰባት ጉዳት ከፍተኛ ቢሆንም ለጸጥታ አካላት በስልክ በሰጠችው ጥቆማ የጸጥታ አካላት ቤት ይመጡና እሱን ከአካባቢው ብዙም ሳይሰወር እዛው ባሌ ከተማ ውስጥ እንዳለም በቁጥጥር ስር ያውለዋል ፖሊስ በቁጥጥር ስር እየዋለው ጥያቄ በጠየቀበት ጊዜ የልጆች እናት እንዲሁም ሁለተኛ ያገቧትን ሚስቴን በእናቴ ምክንያት ትተውኝ ሄዱ በማለት ድርጊቱን መፈጸሙን ያምናል ማለት ነው በመሆኑም በፖሊስ የቀረበለትን የክስ መዝገብ ሲመረምር የቆየው የባሌ ዞን ከፍተኛ ፍርድ ቤት አርፕ ሚያዚያ 20 ቀን 2015 ዓ ም በዋለው ችሎት ተከሳሽን ጥፋተኛ ነው በማለት በዕድሜ ልክ ጽኖች ስርዓት እንዲቀጣም ውሳኔ አሳልፎበታል ይህንን መረጃ ለመሴ ሪዞርት የነገሩት የባሊዞን ወንጀል ምርመራ ፍትሕ ፍትህ ማስፈጸም ምክትል ዳይሬክተር ረዳት ኢንስፔክተር ቢላል ሐሰን ናቸው ቢላል ሐሰንን መሴ ሪዞርት ያመሰግናል ቢላል ሐሰንን ከልብ እናመሰግናለን ብንማርበት ብለን ወደ እናንተ አድርሰናል የሰባ ዓመት እናትን ግን ለትዳሪ መፍረስ ተጥያቂ ነው ብሎ በእናት ላይ ያውም በድሜ በገፉት ላይ ስለትን ለማንሳት መድፈር ሪሊ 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 ባይሆን ትዳሩን ድጋሚ ሲመሰርት ከዛ ቤት ውጪ እናቴ እንግዲህ አንቺ ራስ ሽንቻ ወይም ከውጪ ግን እኔ ደግሞ በራሴ በነጻነት ልኖር ብሎ ማሰብ ሌላ አማራጭ ነበር አልሆነም አብራችሁን ስላላችሁ ከልብ እናመሰግናለን በርካታ መልክቶች ስላሉ እሱንም ወደ እናንተ እናደርሳለን ትግስት ቸሩ ከአቡዳቢ ለውርስ ቁጭ ብሎ የአባቱን ሞት ሲጠብቅ ራሱ ሞተ ብለው ሟችን ያሙታል የነፍስ ማር ምግባቸውን እያጣጣሙ ብላለች ትግስቸሩ ከአቡዳቢ አይገርምም እንዲህ ለውርስ አባቱን ለመውረስ ቁጭ ብሎ ሲጠባበቅ ራሱ ሞተ ብለው የነብስ ይማር ምግብ እየበሉ ያሙታል አሁን ይሄ ከባድ ነው በጣም ከባድ ነው ባይሆን ኑርልን ቁምልን ትንፋሽ ብቻ በረከታችን ነው ይባላል ሁሉም በጊዜው የሚሆን ነገር ነው ማንም ወደ ላይ ልጄ ልጄ ብሎ ወደታች ማልቀስም ማልቀስ የለም ወጉም አባቴ እናቴ ብሎ ነው ልጅ ወደ ላይ ነው እንጂ አባት ወደታች ግን እንዲሞት መመኘትና ውርስ መጠበቅ ሪሊ ከባድ ነው እግረ ደንዳናው ይሞታል ሲሉ እግረ ቀጭኑ ይሞታል ነው እንዲህ የሚባል ነገር አለ አብራችሁን ስላላችሁ ከልብ እናመሰግናለን